ሰላም ውድና የተከበራችሁ የአይኪው3 ቻናል ቤተሰቦች ሰላም ናችሁ? እኔ ደህና ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ በማየት ብቻ ቢትኮይን የምናገኝበትን ዌብሳይት ነው ይዤላችሁ የመጣሁት። እኛ ቪዲዮ በጣም ሞር ቪዲዮ ባየን ቁጥር ብዙ ቢትኮይን መስራት እንችላለን። ቢትኮይን ደግሞ ለብዙ ነገር መገልገል እንችላለን። ሞባይል ካርድ መሙላት እንችላለን። ቨርቹዋል ክሬዲት ካርድ መግዛት እንችላለን። ቨርቹዋል ክሬዲት ካርድ ደግሞ ለምን እንደሚያገለግል እናንተ ካላወቃችሁ ቪዲዮ እሰራላችኋለሁ። ካወቃችሁ ደግሞ ትጠቀሙበታላችሁ ማለት ነው። ቨርቹዋል ክሬዲት ካርድ ለፔፓል መክፈቻ ይሆነናል። ኦንላይን የሰራነውን ገንዘብ ዊዝድሮ ማድረጊያ ይሆነናል እና ኦንላይን ግብይት መግዛት እንችላለን ማለት ነው። ላይክ ኢቤይ ላይ አማዞን ላይ ምናምን መግዣ ይሆነናል ማለት ነው። ያንን ክሬዲት ካርድ በቢትኮይን መግዛት እንችላለን ማለት ነው። እና ግዴታ ቢትኮይን ያስፈልገናል ማለት ነው። እና እንዴት ነው አፕሊኬሽን ነው። ያን አፕሊኬሽን እኔ አውርጄዋለሁ እናንተ እንድታወርዱት አሳያችሁ። እና ፕሌይ ስቶር ላይ እኔ ፕሌይ ስቶር ስለምጠቀም እናንተ በአፕ ስቶርም ፕሌይ ስቶርም ይቻላል። ፕሌይ ስቶር ላይ ትገቡና ሰርች ባሩ ላይ TV2 የሚለውን እናወርደዋለን። ይሄ ነው TV2 ላሳያችሁ እንዴት እንደሆነ አውርጄዋለሁ። TV2 ዎች ሪዋርድ ጌት ቢትኮይን ኢታይሽ ሊትኮይን በፈለጋችሁት ዊድሮ ማድረግ ትችላላችሁ። እዚህ ጋር ስለ አፑ ከፈለጋችሁ ታች ላይ ቢትኮይን በምን እንደሚከፍል ማየት ትችላላችሁ። ዎች ቪዲዮ ይላል earn reward bitcoin እናንተ አውርዱት። እኔ አውርጄዋለሁ እና እየሰራሁበት ነው። እና ልክ አፕሊኬሽን ሲከፍት እንደዚህ ነው የሚከፍተው። እዚህ ጋር የዊዝድሮ ስታደርጉ ዝም ብላችሁ አይደለም ዊዝድሮ የምታደርጉት። ያው ዋሌት ያስፈልጋችኋል። ላይክ ኮይን ቤዝ ሊሆን ይችላል። ሌላም ዋሌት እናንተ የምትጠቀሙበት ካላችሁ አሪፍ ነው። የማትጠቀሙ ከሆነ በፊት ከሆናችሁ ደግሞ ግዴታ የቢትኮይን ዋሌት ያስፈልጋችኋል። እና ያንን ከፍታችሁ ሬዲ ማድረግ አለባችሁ። ልክ ስትከፍቱት እዚህ ጋር ኢሜል አይጠይቃችሁም፣ ዳይሬክት ነው የሚከፍትላችሁ። እና ቪዲዮዎቹን በጣም ብዙ በቃ ሊሚት አይደለም፣ እስከፈለጋችሁ ድረስ መስራት ትችላላችሁ። እስከፈለጋችሁት ድረስ ማየት ትችላላችሁ። እዚህ ጋር ሰርች አድርጋችሁ ማየት ከፈለጋችሁ ከዩቲዩብ ላይ እዚህ ጋር ሰርች ዩቲዩብ ቻናል ከፈለጋችሁ እናንተ የፈለጋችሁን ሰርች አድርጋችሁ በቃ እናንተ ደስተኛ ሆናችሁ እሱ ይሰበስበላችኋል። ካልፈለጋችሁ እሱ የሚሰጣችሁን ቪዲዮ ማየት ትችላላችሁ። ብዙ በቃ አንሊሚት ነው። እናንተ እስኪሰለቻችሁ ድረስ ቪዲዮ ነፍ ነው አለ ማየት ትችላላችሁ። እና እንዴት ነው እዚህ ጋር እየሰራነውን ማየት የምንችለው? እዚህ ጋር በግራ በኩል የዋሌት ምልክት አለ። እዚህ ጋር ስትነኩት ያው እኔ እስከ አሁን በሁለት ቀን ውስጥ ነው 12000 ምናምን ሰርቻለሁ። 12727 ሰርቻለሁ ማለት ነው። እና ምን ያክል ሲደርስ ነው ዊዝድሮ የምናደርገው የሚለውን 50000 ሲደርስ ነው። ያ ማለት በአንድ ሳምንት ውስጥ 50000 መድረስ እንችላለን። አንድ ሳምንት ላይ ፈጅብን ይችላል። ዝም ብለን ሾርት ታይም የምናይ ከሆነ ነው እንደዚህ የምንሰራው እንጂ ጊዜ ከሰራነው በ3 ቀን በ4 ቀን ውስጥ ዊዝድሮ ማድረግ እንችላለን። እንዴት ነው ዊዝድሮ ማድረግ የምንችለው? የዛጋ ቅድም የነገርኳችሁ ዋሌት ያስፈልጋል። የዋሌት
ኢሜል ያለው ኢሜሉን እዚህ ጋር ፔአውት የሚለው ላይ ልክ ስትገቡ የኔ ላሳያችሁ እዚህ ጋር ያው እንትንስ ሪኳየር ያው ይላል እዚህ ጋር ፔአውት ሲሆን ሪኩዌስት ፔአውት የሚለው ውስጥ ነው የምትገቡት። እንደዚህ ያስቸግራል አንዳንዴ። ሜክ ኢት ኦፕሬት ይላል። አያችሁት? የኔ ገና ነው። ገና ማለት ትንሽ ምሰሩ ከሆነ ያሳያል። አልጠነከረም ምስሉ እንደዛ ነው የሚገልጸው። በጽሁፍ ስለማይገልጸው ነው። ገና ትንሽ ናችሁ የሰራችሁት እያለኝ ነው። ሙሉ 50,000 ሲደርስ ራሱ እዚህ ጋር የቢትኮይን ዋሌት አድሬስ ብሎ ያመጣላችኋል ማለት ነው። እና ያለ የከፈታችሁት ኢሜል የከፈታችሁበት የዋሌት ኢሜል አለ ያንን ነው የምታስገቡለት እና ቀጥታ ዳይሬክት ወደ ዋሌታችሁ ያስገባላችኋል ማለት ነው። እና ያንን እንዴት እንጠቀማለን ብላችሁ ካሰባችሁ ለኔ ኮሜንት ላይ ጻፉልኝ። የቢትኮይን ላይክ ካርድ እንዴት እንደምትገዙ፣ ሁለተኛ ደግሞ ማስተር ካርድ ቨርቹዋል እንዴት እንደምትገዙ ምናምን አሳያችኋለሁ። ይሄን ይመስላል። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ እያደረጋችሁ አበረታቱኝ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። ስለተከታተላችሁኝ አመሰግናለሁ። መልካም ቀን። ቻው